المريم الواسم ممكن تكون في تاتين وتاتين تلالالات المري ملايك يسمى الدين المري ملايك يسمى الدين እንግዲህ በዝማሬው እንደሰማ ነው አብረን እንደዘመር ነው እያቄ እና አና ሰማይን ወለዱ እነሱ የወለዷት ሰማይ ደግሞ ፀሐይን አደረገች አወጣች እያሉ የእመቤታችንን ልደትና በእርሷ የተፈጸመውን ድንቅ የጌታችን መወለድ አያይዘው በዝማሬ አሰምተውናል። ዝማሬ መላእክት ያሰማልን። አሁን ቀጥታ የምንሄደው ወደ ትምህርቱ ነው። ትምህርቱን አባታችን ቃሊናቴስ ማስፈልናት ያስተምራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ መልአከ አርያም አባ ዘካርያስ እንዲሁም ክቡር አባታችን ክቡር ሊቀ ብርሃናት መስገን ክቡር ሊቀ ጠበብት ቀሲስ ተስፋዬ ቀሲስ አሻገረም ወደ ኋላ ይቻቸው ነበር ይቀራሉ ይገለጡ ቀሲስ አሻገረ የተወደዳችሁ ወንድሞች ዲያቆናት የደብራችን የሰንበት ትምህርት ቤት መዘምራን የደብራችን አገልጋዮች ሰበካ ጉባኤ አባላት ሃይማኖታችሁ የቀና እግዚአብሔር ለርስቱ ለክብሩ ለዘላለም ሕይወት የመረጣችሁ ክርስቶስ ደሙን ያፈሰሰላችሁ በወርቅ በብር ሳይሆን በክርስቶስ ደም የተዋጃችሁ የተገዛችሁ የክርስቶስ ሙሽሮች የክርስቶስ ምርጦች ምእመናን አባቶች እናቶች ወንድሞች እህቶች በልጁ ሞት ባዳነን እስከ ሞት ድረስ አንዲያ ልጁ ሰጥቶ ካይብሮ በላይ የሆነውን አስደናቂ አስደናቂ ፍቅር በወደደን በጌታችን በኢየሱስ ክርስቶስ በባሪያ አባቱ በእግዚአብሔር አብ እንዲሁም ደግሞ ወዶን ገና ኃጢአተኞች ሳለን ወዶን ደሙን ስለኛ በመስቀል ላይ ባፈሰሰ በእግዚአብሔር ወልድ በጌታ በኢየሱስ ክርስቶስ ጸጋውን ለሐዋርያት ለአባቶቻችን እስካለ ፍጻሜ ለቤተ ክርስቲያን ለምእመናን በሚሰጥ ሁሉ ጊዜ ከኛ ጋራ በሚሆን በእግዚአብሔር መንፈስ ቅዱስ በጳራቅሊጦስ እንደምሰነበታችሁ ደምጻንሷል። እሺ እንደገና እግዚአብሔር እንደዚህ ነው ሞቀሩ እንጂ እንደው ይሄ ለሰላምታ ነገር አንዳንድ ሙሳይብየ መድረኩ ምን ነው ደምጽ የሚሰባኪ ሞቷል እና እግዚአብሔር ይመስገን። ቸራባት እግዚአብሔር ወጥቶን እግዚአብሔር መንፈስ ቅዱስ ልቡናችንን ከዚህ ዓለም ከሚታገለን ከክፉ የዲያብሎስ መንፈስ አንጽቶ በእግዚአብሔር ፍቅርና ጸጋ ተስበን ሁሌ በመቅደሱ እንድናመልከው በመቅደሱ የተከለን እግዚአብሔር ስሙ የተመሰገነ ይሁን። ተኩላን ሙንቱ ውስጥ ቤተ እግዚአብሔር ይላል ወይ በቁል ውስጥ አጸዱ ለእግዚአብሔር ለአምላከነ በእግዚአብሔር ቤት ውስጥ ተተክለዋል። በአምላካችንም አደባባዮች ያድጋሉ ይፋፋሉ ያብባሉ ያፈራሉ ይላል። ጌታም ደግሞ አባቴ ያልተከለው ተክል ይነቀላል ይላል። እግዚአብሔር ያልተከለው በእግዚአብሔር ቤት ይኖር አይችልምና በእውነቱ እግዚአብሔር የተከለን የተከላችሁ ምእመናን ያበረታችሁ ያጸናችሁ እግዚአብሔር የተመሰገነ ይሁን።
በእውነቱ ጽናታችሁ ለትለት እየጨመረ ነው። በዚህ ከበጾሙ ውስጥ የነበረውን እያየን በተለይ ደብረ ዘይት ሆሳዕና አርብ ስቅለት ግምትን ሳይሌት የነበረው ይሁንና ሰበካ ጉባኤው ተነጋግረን ቤቱን ወደኋላ እስከ ማስፋት ድረስ የትልቁ ቤት ሞልቶ ወደኋላ አሁን የዛ መጋረጃ መታየት ተጨማሪ ክፍሎች ወደዛ አሁን በግራ ቀኝ በዚህኛውም ያለው መስታወት ቤት አሁን መስታወቱ በሚቀጥሉት ሳምንት ተነስቶ እሱ ሁሉ ለመመናን እንዲሆን ተሰአለት ያየነው ሁኔታ ያና ተርጎሮና የሰበሰበ እግዚአብሔር ይመስገን። አሁንም ገና ይሰበሰባል እግዚአብሔርና ታዲያ ምን እንደባባል ነበር አይ በጾሙ ነው እንጂ በዚህ ወተንሳይው በኩል ሰው ትንሽ አነስ ይላል ብዙ አይኖርም የሚል ነበር። እናንተ እቲ እንደ ንቅንቅ አላላችሁ እግዚአብሔር ይመስገን። ይሄ ማለት መጽናታችሁን ስለሆነ የሚያሳየው ማለት ነውና አሁንም ያጸናን ስሙ እሱ ያጽናን። እንግዲህ እንደ እግዚአብሔር ፈቃድ ጥቂት እግዚአብሔርን ቃል እንነጋገራለን። ዛሬ የምናየው የተነበበልን ወንጌልም እጅግ መሳጭ ነበር። ግን ሁለተኛው ዲያቆን ንፍቁ ዲያቆን ያነበበው እንድናስበው የበለጠ እንድናተኩርበት እኔን አነሳስቶኛል። ምን ይላል? ብፁዕ ወቅዱስ ውእቱ ዘረከበ ክፍለ በይእቲ እለት እንተ ትቀድም መሲአ። ብፁዕ ወቅዱስ ውእቱ ዘረከበ ክፍለ በይእቲ እለት እንተ ትቀድም መሲአ። በፊተኛው ትንሣኤ እድል ያለው ብፁዕ እና ቅዱስ ነው ይላል። በፊተኛው ትንሣኤ እድል ያለው ብፁዕ እና ቅዱስ ነው። የተነበበልን ራእየ ዮሐንስ ምዕራፍ 20 ከቁጥር 1 እስከ ቁጥር 10 ያለው ነው። መገናኛው ቁጥር 11 ላይ ይሄዳል። ይሄ ነው የተነበበልንና ቁጥር 6 ላይ ያለው ኃይለ ቃል በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል። ይሄን ቃል ሲያብረን በለው በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። እንድገመው በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው። እግዚአብሔር አምላክ እንግዲህ በጣም ያጓጓል አይደል? እድላችንን እንግዲህ በዚህ ውስጥ ያደርግልን። እንግዲህ ይሄ ለሁሉም አይደለም ይሄ የሚያስገርም ምርጫ ነው። አይቻልም ወይ ተከልክሏል? አልተከለከለም። ለሁሉም የተፈቀደ ነው እድሉ ማለት ነው። ግን ወደዚህ የሚገቡት በጣም ራሳቸውን ፍጹም ለእግዚአብሔር የሰጡ እነዚያ ባለመጡዎቹ እንደነ ቅዱስ ጊዮርጊስ ያሉት ሰማዕታት መከራን ያሸነፉ ፈታኞቹን ድል ነሳቸው። የሚያሰቃዩበት መሳሪያ ተውባይ ከልካይ በሌለበት ያኔ አጥፊ የተባለ ከዓላማችን ውጪ ነገስታቱ ከዓላማችን ውጪ ነው ለኛ አገዛዝ አይመችም ያሉትን በአምሳለ ገሃነም በአምሳለ ሲኦል መቀጣጫ እንዲሆን ሰዎች ትዝ ሲላቸው ሰውነታቸው እንዲርበደበልና እንዲንቀጠቀጥ እንደ ቆቆው ራሱ እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዛቸው የሚባል ነው ግሱ ቆቆው ራሱ እንደ ሰም አቅልጦ እንደ ገል ቀጥቅጦ ቢፈጭ ቢያቀልጥ ተውባይ ከልካይ የሌለበት ያሁሉ ዘመን እኮ በእጅጉ የተሻለ ዘመን ነው። ምክንያቱም የሰው ልጅ በአሳቡ አድጓል
እዚ የምንኖርበት አገር እንኳን ከአፍሪካ የመጣ ህዝብ እንዲ በሰላም መብቱ ተከብሮ እኩል ሆኖ ይኖር ነበር እንደ ከዛሬ ምናልባት 100 አመት 100 አመት በፊት ነው ወይም 200 አመት አካባቢ ሰው ሁሉ እኩል ነበር እዚች ምድር ላይ ግማሹ ሰው እንደምን እንደነበረ ድምጻችሁን እንደምን ነበረ እንደ ባሪያን ያላችሁ ምን እንዳለው ስማ ባሪያ ተብሎ እንደ እንሰሳ እንደ እንሰሳ ተቆጥሮ ይገራ ይሸጥ ይለወጥ ጥርሱ የታየ ወይ አንተ እግዚአብሔር ይመስገን ያለን በዘመን ያስመሰግን እንዴ በቃ ጥርስ እኮ እንዴ እኮ ያለው ስትሻርፋን ሰውል ማለት ነው እንደዚህ ነበር ዛሬ አይደለም ሰው እንስሳ እንኳን መብቱ እንስሳው ይመብቱ ይከበርለታል እንስሳም ይከበርበት ዓለም ላይ ነው ያለነው ይሄን ሐሳብ አይለውጣው እግዚአብሔር የሰው ነገር ድንገት ይለወጥ ይሆን ብዬ ሰጋለሁ እኔ ደሞ አንድ ቀን አሰልፎ ጥርስ ይያውት ይሆን እኛ ጋር እኮ የሆነ ካለው ጥርስ ላይት ይሻል ይመስለኛል አሁን በቃ እንደዚህ ይሆናል ያለነው ድንገት ተለውጦ ሌላ ይሆንብና ስለዚህ በዛን ዘመን ከለርም መልክም አይደለም በቃ በጉልበትና በኃይል የበለጠው ነጩ ነጩን ጥቁሩ ጥቁሩን ይሰልጅ እኮ ሲናናቅ አንዷን ልዛው ዛው እንግሊዝ ዛው ዛው አይረሾችን እንዴት ይልቋቸው እንደነበሩ ሌላው ሮማዊው ሌላውን ዛው አካባቢው ያለውን ማለት ነው የቀለም ጉዳይ ብቻ አልነበረም ስለዚህ እንደ ገር ቀጥቅጦ እንደሳ አቅልጦ አቅልጬ ገዛው የሚባልበት መቀጥቀጥና ማቀለጥ ማለት ነው። በዚያ ዘመን ነው ጊዮርጊስ ክርስቲያኖች ክርስትና እንዲጠፋ ማለት ነው። ክርስትና እንዲ ሊጠፋ ይችላል የመንፈስ ቅዱስ ስራ ስለሆነ እንደው ሊጠፋ ይችላል ስለላለ በቃ የመጨረሻ እንኳን በህይወታችን ላይ ተደርጎ ስንሰማው ዝግንን የሚያደርግ ለመቶ አመት ለሁለት መቶ አመት ተዝታው ፍርሃቱ የማይለቅ ድንጋጤ በሰዎች ላይ እንዲያደር ማለት ነው። በግራኝ አመድ ጊዜ በሀገራችን ላይ የደረሰው ጥፋት ምን ያህል ስነ ልቦናዊ ጫና እንደፈጠረ የሚታየው በሀገር ቤት ማለት ነው። ታሪክ ያላጠናው ሰው በሀገር ቤት ያለው ህዝባችን እኔን ነገር ሲናገሩ የሰማሁበት እኮ ምንም አይነት የፈለገው መኪና ቤት አይታይም ወዲህ ወደ መርሃ ቤት ሆኖ ፊቼ አካባቢ ማለት ነው እንግዲህ ግራኛ ማለት በፈረሱ ሆኖ በፊቼ ሲሄድ ይታይ ነበር ይላል ምን ያህል አብሮቹ ላይ ነው እሱ አይታይም እኮ በጠሩ ስታዩት እንደውም ከማንኛውም ሰው አጠር ያለ ሰው እንደነበረ ታሪክ ጽፏል ግን የተፈጠረው ጥፋት ግራይ ቃጣ የሚባል በእያገሩ አታውቁ ግራይ ቃጣ ማለት በያፋፉሬት ቋን ደብረ ሊባኖስ አለ ሊቀጠበት ከሰው ታቦቷ ማለት ነው ጆይታችን ቀጠባ ማርያም አዎ ቀጠባ ማርያም ነው ደብረ ሊባኖስ አፋፏ ላይ አንዳች እኮ ትልቅ እኮ ገንዶ በቃ ትልቅ ቋጠኝ ድንጋይ ነው እኮ ሁለት ሶስት ቤት የሚያከል መቤታችን ቀጠባ ማርያም እስር አለች እና ግራኝ መሐመድ በዛች ድንጋይ ሊያዳፍንባት ዘውተ ጭጭ ያርጋት ቢቷል ማለት ነው ለሊባሲል የተሰወረችበት አይ ብሎ ሰልችቶት ድንጋዩን ሻፋፋ ላይ አንጠልጥሎት ሄደ ይጭማ ባንድ ጁሊ ይሄ ማለት አያችሁት ምን ያህል አድኛ ጸረ ቤተ ክርስቲያን መሆኑ አብያተ ክርስቲያናት እየተገቡ ያለ እንደደመሰሰ እንዳቃጠለ ከዛ ደግሞ ህዝቡ ላይ የፈጠረው ፍርሃት ሰውየው የማይሆነውን ድንጋይ ይሸከማል ብሎ ማሰብ እና ልክ በዚህ እንደዛ እንዲሆን ነው ሮማውያን ቄሳሮች ክርስቲያኖችን ክፉኛስ ንብረታቸው ወረሷቸው ከስራ አባረሯቸው እነ ቅዱስ መቆሪዮስ እነ ቅዱስ ፋሲለደስ እነ ቅዱስ
تيودروس يتوقعوا يتوقع جنرالو جنبو قن كريستيانيش بموناتشو كطورو تبارلو ولات متوشي سراوي تازاج ينبرو كنا سراوي تبركاتا سراوي تبكاميودو سراوي تقارا اندي متا اندي تشفتشف تدرق انا بلزيار جيزين دي كهولو بطعام يهولو سمايكات قلاتو جيغ استرناكينو يقدوس جيورجيزن المياكن ودريني اللو بهاياماتو بوتات النتاتشو يباركاتشو وندمو جيزياري تمسرقانيهم برتوشي بهاياماتو نو جيورجيز ينبوس لجنو يتور قدي ينبوس نقستو بزون نقست استرانو بلزيار جيزين يسراوي تازاجنو أباطوس لعرفة يسون ولا ديوكل ديانو سيدو سلطانون نبوسول السول ديسران الفلات ديارسو نبره إلو قل عند زين السكعي بطور راجو نبوس بقبريانو سيفتسا معينا نقرالمو هلو تتو ولميتو تبلسو إلا يا أباط يناتو نبرت بامو شاتعونا لدوج أكافرو صور قبلو قبل يسكعي ومسارة جيكوزو نبره كدون داكواتو تاوميل مياستر يليم ما تنابرو يسو مليجي ونطور أساوم كاقنا نبرا باوري نتم درجة نبرا كرستن نامتو نغستاتو راساتو نياسمن لبوسنا نبرا كرس أس هاول تستكلو هاول تستكلو أس قمو سئل أسلو سقلو لنينو سلا نبرا كرستيانو تشاهي نان نادر كمسيرو عند تكاو ماتو قطرو مكران نتو جورجيس عندو سيورجيس قبب بات يهول اللونم سكا يادر وصبت يهال ادر رقو تيلم انجلي عقاطلو اسار رو ومولو سكاو المنون فالجتاو سكي مدنوت ماتنو التفاصيل اجو اكزيابي يردنو سنهاتو سلاكي بسو قدل انيان نبارك زن سيطان ديابلوس بأيوب الدافرة بقدس جورجيس دمو بروماوي الزمن يافر زرق صوص كيزيه كموت عسرسو هل تلغسي لاتو عسك عيوت تقرارتوت كالكالوت غفلاتوست كالكالوت مكراو سيطانا يموت منو يوم كزيه كو يارنو عن بو يارن تنوش نقر يقلن كن يارس النو ميارغو تفاجو من مجرشا سي عسارن فجتن النباتنو كمس أبل زرفاس زروو دبري دراس النزا فجوتنا بالنار قولنا دوكيك دراس ترارا ليوتو لنفاس بتبوت اي كازي وهالا هون مجدي بكا كازي وهالا يلم لما رأيشن بلو سيمالسو كوالا تو دمس ودموتي يالتك ايو بفكر ميتارا دمس يبقى تموتوا وتاتروا تقولوا وده موتش تابكوني وده نبغى صبرنا نيد يهيه وتن كل مسكر الله زور زلو كنوس جورجيس يا يارارو عند ساي يا برا كترى شو نبغى هذا مولع شنو هذا كترى شو نبغى أنا يوم ترى شو تنبي شو هما كرا بيوت ما في الصامي تدرى كده عم بيعطون بس في تقرطة بس هي عم بيعطون بس في تقرطة ما رزق بس كويس يا ما تعلم كر مسكال ما عم بيعطون بما صار قطارو مكني عطوا يفتح سبب ما كرا يا هونه ويا تدرى قويلا ما شاء الله وشنا بقوله كنا نمسوا سبب هذا وزوج يهونا يا مني تام كي يمني قرطة سجام في تام عشان تأكل عند الزاكو تدرى قالنا يا هونه ويا لا ما بيتو بركة في دارم بس عندهم يا بركة إني بقولنا عند زيارة ما كرا بس ما نحكي يا لا إخواني ريتابك أنا كن عندو بكرستوس منفس بفكر إنه يبتدي النشوة يكرر بمبابا سوينا تاجن نفس تاجن لبونا تاجن بمتاجن يانورا سمعت هذا الدزيني على فوت ينك تست عصي ما قدر سينا جوز ديوازان ده منك كدوس يرطانا كدوس يرطانا كدوس كيركوس إني أبغى نتوقع كدوس جورجيس كحملي أسراز كدوس جبريل حملي أسراز ده يبغى لاجوم بناكبره كفلنا وها أنت لاجونه على نمن أنتينو سمون أو فتوتشوانو كفلنا يعني كريستيانوت بترد لك كانوا جوست بمية فرق لك واوت يك كلونا بكم تو يك كلونا بكم نتني تك كلونا بكم يعني أيوه ما يدناك ما يفر يعني نير راسين نوساسو بالاسو يشارين يعني
እገኝ ነበር ክርስቲያን እንኳን ቄስ ሆኜ ክርስቲያን ሆኜ እገኝ ነበር ወይ ነው እ ምን ትላላችሁ ምን ይመስላችኋል አይ አንተ እንኳን ትገኛለህ ያላችሁ መስል ነው እሺ እኛስ እንገኝ ነበር እኔ እንጃ እኔ እንጃ ያኔ እግዚአብሔር ያጸናኝ ይሆን እንዳሁኑ አይ ላጠሩ ብለው እሮጣለሁ ቢያንስ እሮጣለሁ አያችሁ ፈተና በዚህ ውስጥ ነው ቆሜ ደክስ ያመጣችሁ አይ እናንተ ደልቃቆች እኮ ነው እዚች ሆነ ደግሞ ይች ትንንሽ ነገር እኮ እንደው ንስሐ ግቡ ስትቀያየሙ ይቅር ተባባሉ እምቢ እና ታዲያ እንዴት ነው የምንጸድቀው የእኛ ትንሽ እኮ ነው አስራት በኩራቱን ስጡ እርስ በርሳችሁ እናደርጉ ተከባበሩ ተፈቃቀሩ የእኛ እኮ በጣም ነግሰናል እኮ እኛ በሰማይ ታዘመን አይነት ስናየው ማለት ነው እንግዲህ እነ ቅዱስ እነዛ ናቸው ብፁዕ እና ቅዱስ ለተክለ ሃይማኖት ህይወታቸው ዘመን ሙሉ አንድ ሰው በአንድ እግሩ ሰባት ዓመት ይቆማል እኔ ቅዳሴ ተጀምሮ እስኪያልቅ እያንቆራጠጠኝ አንዴ እንዲህ አንዴ ወዲህ አንዴ ወዲህ ለመስማት እኮ ያስቸግራል አይደል አንዳንዶች መቀበል ማሰብ አምሯቸው እንኳን ካላቸው ነው ነባራዊ ሁኔታ አንጻር ማሰብ ያቀታቸው አይ ይሄ ተረት ነው እያሉ ማረካከስ ማጣጣል ጀመሩ ግን አይደለም ታልፎበታል እና ቅዱስ ቂርቆስ ቅዱስ ይርታ ከዛ በኋላ እኮ አይኖቻቸውን እየወጡ በጉጠት እየገነጠሩ ጆሮ እየቆረጡ ስንት ስቃይ እኮ አሰቃይቷቸው እነ ቅዱስ ቂርቆስ በቀሌ ቤት እኛ ቀኔ ተምረንበታል በጆሮ ምስማር እየመቱ ማለት ነው እነዚህ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው ይላል ብፁዕ ወቅዱስ ለሰው ነው የተሰጠው አንዳንዴ በቤተክርስቲያናችን ቅዱስ ፓትርያርካችን ብፁዕ ቅዱስ ስንል ትድረናል ባላወቅንበት ባልመሰልንበት ጊዜ እንዴት ሰውን ያህል ፍጥረት እንደ ብፁዕ አንዱ አይበቃ ምንለበት ስለኛ ተማሪዎች እያለን ብፁዕ ቅዱስ ሲጀመር እንደዛ ነው ሰውዬው እንትን የሚለው እንዴ ብፁዕና ቅዱስስ እግዚአብሔር አይደለምን እዚህ ጋር ግን የተናገረው ለማን ነው በፊተኛው ትንሣኤ እድል ያለው ምንድነው አለ ብፁዕና ቅዱስ ነው ሰው በእግዚአብሔር ክብር ሊጠራ ተፈቅዶለታል ሰው ማለት ነው ስለወደደው እግዚአብሔር የክርስቶስ ማደሪያ ሊሆን ሥጋውን ሊበላ ደሙን ሊጠጣ የተጠራ ሰው በክርስቶስ ክብር ክርስቲያን ክርስቶሳዊ ከመባል በላይ ምንም ክብር የለም ልጅ ከመባል በላይ ሌላ ሁሉ ተጨማሪ ነው ስለዚህ አዎ ስናስተውል እግዚአብሔር ሰዎችን የእድል ያላቸው እድል ያለ የቻለ አይርቃሉ ምን ያለው ነው የሚለው እድል ያለው ይላል እድል የገጠመው የበቃ ለዚህ ብፁዕና ቅዱስ ነው በፊተኛው ትንሣኤ ማለት ወደዚህ ክብር ነው ፊቶቻችን የዞሩት ከፊታችን ከክብር ሁሉ በላይ የሆነው ክብር ከክብር ወደ ክብር ከኃይል ወደ ኃይል ይሄዳሉ ይላል ከጸጋ ወደ ጸጋ ቅዱሳን ከጸጋ ወደ ጸጋ ወደሚበልጥ ጸጋ አያንሱ አሁን አንዳንደኛ የሚገጥመን ምን መሰላችሁ ጥሩ ደረጃ ላይ በእምነታችን ደርሰና የሆነ ነገር ያንን አበላሽቶብን ወደ ታች ተሸራተን እንወድቃለን ምን ይለዋል ቅዱስ ጳውሎስ እንዲህ ያለው በመንፈስ ጀምራችሁ በስጋ ጨረሳችሁ ይላል ምን ነው አለ ምን ነው በመንፈስ ጀምራችሁ በስጋ ትጨርሳላችሁን የገላትያን ምዕመናን ደግሞ ምን አላቸው ክርስቶስ በእናንተ በልቡናችሁ እንደተሰቀለ ሆኖ ተስሎ አልነበረምን ስለዚህ ለእውነትና ለጽድቅ እንዳትታዘዙ ማን አዚም አደረገባችሁ ይላል እንግዲህ ወደኋላ ስንሸራተት ነው ጥሩ ጀምረን ጥሩ ተጉዘን ጥሩ ይሄን እያለ ከፍተኛ የሆነ መንሸራተት ሲያጋጥመን ምን ይባላል በመንፈስ ጀምሮ በስጋ መጨረስ ይውልቀት ነው በስጋ ጀምሮ በመንፈስ መጨረስ መታደል ነው አይደል
نسها قوتو عون فيها قاي زيمان اندو بدأ بميقر ما اتشارات نو يتشارسو بطنش قال قل بقيت ابنتو تعلقنو باتشار ساعة زاري كان يقارا بقنت كونا لبروك لداويت النابرام نبيات سعر كان مولو كان موانتو قبا بسقا نورو بمنفسي ما اتشارس الدرس لقاتنو بمنفس نورو بسقا ما اتشارس كن كجزاهير من تليتو ياسكارا بزوجي دزي عالم قد ما اتشوال بزوجي دزي عالم قد ما اتشوال من جرس عقفوا اتشو ايتا كريستيان عقل داتو سلاسة زتاين كان تقاد لو ببهر دبردو اندسيت بميكور تبهروست بتقاد لو ساتو بسلاسة زتاين عاد كاسي قرات شو تساكا وطو عقل داتو ليلة يوصلوا عالم አንድ ከ 39 ቀን የቆይኩት የቆየው ተሳቆ በቃኝ አሁን ሳልቻል ሆኖ ሲወጣ የሌሎቹ ክብራይቱ ወዲያው የገባው ግን ያችን አክሊ ይወሰዳል እንደዚህ ነው የክርስትና ጉዞ ንባቡ የጥልቁንም መክፈቻና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየው ይላል ዮሐንስ ነው ይሄ ተገልጦለት ከቅዱሳን ሁሉ ራእዩን ያየ የእግዚአብሔር መንግስት የተመለከተ መንፈሳዊውን ዓለም እና ጋህዳዊቷ ቤተክርስቲያን ጋራ የጋህዳዊቷ ቤተክርስቲያን ክብር የእግዚአብሔርን ህዝብ የምእመናንን ክብር ሙሽራ ሆኖ ለክርስቶስ በዛ ክብር ቀን ቤተክርስቲያን በብረቷ እንደሙ በሰማይ ሰጥተም ሞሽር እንግዲህ ቤተክርስቲያን ስንል ማህበረ ምእመናን እኛ ነን ማህበረ ካህናት ማህበረ ምእመናን ነው ቤቱ ሁለተኛ ነው ቤቱ ሁለተኛ ነው ምክንያቱም ወደ ሰማይ የሚያርግ ህንጻ አለ እንዴ? እኛን ምን እንደተቀው እንጂ ወደ ሰማይ የሚያርግ ህንጻ የለም። ይሄን ወቁ። ህንጻው ለማን ነው? ለኛ ነው። ዋናው ክርስቶስ የሞተው ለማን ነው? ለኔ፣ ላንተ፣ ላንቺ ነው። ዋጋ የተከፈለው ለኛ። ክርስቶስ በምድር ላይ ምንም ፍለጋ አይደለም። ፍቅሩ ይሄን ያደረገልን። እንዲሁ ነው ፍቅር ማለት ምክንያት የለው። እንዲሁ ነው የሚለው እንዲሁ ወደደን ነው እንዲሁ ማለት ነው በቃ እንዲሁ ወደ ሰማይ ሞተር ምናደርግለት የለም በመድረም ይያለን ባናመልከው ምንም የምናደርግ ሊቆልበት የለም እንዲሁ በጸጋው ወደደን ይላል ያው ጠላቶቹ ሳለን ወደደን ይላል ይገርማል እና ዮሐንስ ይህን ራእይ ተመልክቷል እና አንድ ነገር አየ እኛ ነውም ቆሉ አየሩ ምኑ ሰላም ይመስላል እዙ ያለው ንቅስቀ ምን ተነተነው ሊቃውንት ሁሉ ሚተነተሙት ሚተረቁሙት ሳይንሱ ፖለቲካው ቢያችሁ የምድሩን ነው ይሄ ረቂቁን ዓለም የሚያውት ክርስቲያኖች ብቻ ናቸው በቅዱሳን አይ እና ዮሐንስ የጥልቁን መፈቻና ታላቁን ሰንሰለት በእጁ የያዘ መልአከ ሰማይ ሲወጣየዋል የቀደመውንም እባብ ዘንዶን እርሱ ዲያብሎስና ሰይጣን የተባለውን ያዘው ሺህ ዓመትም አሰረ ወደ ጥልቅም ጣለው አህዛብንም ወደፊት እንዳያስፍ ሺህ ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማህተም አደረገበት ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ዙፋኖቹም አየው በእነርሱም ላይ ለተቀመጡ ዳኝነት ተሰጣቸው ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸው ሰዎች ቅድም ያለው የቅዱስ ሰማይታት አለ ሰማይታት ስለ እግዚአብሔር ማን ነው ስለ ኢየሱስም መስክርና ስካለ ፍጻሜ መስክሮች የተሆናላችሁ አለ ያለው አንድነት መነሻ ድርጎ የተቀሰለን ጥቅስ ቃሉን እንዲናገሩ አዘዛቸው ነው የሚለው አውሪያት መስክሮች ይሉ መስከረ አድርጎ መስክርነት ሁልጊዜ አሁን እዚህ ጋር መስጠው ትምህርት አይደለም አሁን ትምህርት ወንጌል በመማር ከሆነ ልክ ነው እዚህ ጋር መስክረ ይሆን ነው መስክርነቱ ለዘላለም አይቋረጥም መስክሮቼ ተሆናላችሁ አዲስ ዓለማዊ ጥበብ ስጋው ውቀት ያስተማርን አይደለም በዚያ ደረጃ ከተለካ ልንደክም እንችላለን የጌታ መስክርነት እሱ ይሄን አደረገልን ይሄን አደረገላችሁ እንደዚህ አደረገ እያለች ቤተክርስቲያን ሁሉ ጊዜ ስትመሰክር ትኖራለች እኛም የካናቱ ስራ የመስክርነት ስራ እና ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጠባቸው ሰዎች ነፍሳት እነዚህ ቅዱሳን
سلا إيسوس يمسكرو سلا إخزيالين قال سيناكرو راسو تشاتو منورو باتشو إلا نقرر يسي راسو تشاتو منيارو باتشو غاشو قالو يتقرطو باتشو منورو تقرطا لمن يتقرطا يمسلنا بسماعتنت ما نو قراتو أحزاب لمن؟ أتما مسما سلام ما يفعل قارنة؟ لكا كدوسان إنني إننا ملاك هذا إننا نكبرنا تند زيكا أمارة وثالين نانت كتش ولا تجوب تهتنا يسمى تشوس أيهون يا كاين نال في هنا بروح سلا يسوس سيمسكرو سلا إخزيار كار سيناكرو من غير ما تشون برا راسول تاجون يتقرطوا باتشو إلى نزيع مسكروش يقدموا مسكروش راسو تشاتشو تقرطوا السي عدت نبرني على شو سي مسكر سلك زابير سي ناجر سلك زابير قال سي ناجر يكزابير فقال سي قلت بزاد السي على شو سوتش انقتلوا يقرطوا بسي على طولو تزميل يوهانس ما تمكاو يوهانس مثلك هيروس بيت منجزت وسط بدل تفصم يما يغبى اسرع تسرع بمدر اسرائيل يغزالير حقيتا وجبات مدر سرى نبرجاج مدر يوندمه نيست ها لتاغبا اهو قال لا مسلم انه نغبر بنال فوس اسبل يوندمون ميست بيغبا راسو غديري من شكري اسبل وين دو مدن بغيت لغداي اسي نغري ها ملكي ملك بغيت لغداي اتيكوا بينو يوانس كوندنو منا غبا حالا انت عندي جيزيكو ايه نغر كو بتسيان اللي تي يابو كات على الاقل ما ايه كالتالس ليكزيار قال يسمعكو عند كاهن بيمكرو تو يهن اندي اتادرك اندي دي لتادرغو ايغبا بيبال ما هيت مسا يمتاو ما غبا ما غباچو بغوتياچن كلاوكن اندزا نو منلو ادل علاو يا نالو تدلو تيرين نالو تدلو هيرودي ادا بتري تقوتاج لمن فلاغوتو اسلن اسوان يا غباو ببيت منغست وسط ከንጉሱ ጋራ ስልጣን ተጋርታ ስለምትኖር ስለተመቻት በኑሮዋ በመጮቷ ስለነፍሷ እንድትን ነበር ተቃወመችው ቂሚያ ክፉኛ ቀን ተጠብቅ ነበር ክፉ ሰው ቃል ይጠብቅላችኋል እንደ አንዳንድ በሽታ ሰውነት ሲደክም የሚወጣ አይደለ እንደዛ የተው መስለው የራሱት መስለው ሲሆነ ነገር سيغتماتشون تنغياتشون يزو كتف يميلو سووش عبدو يغرماشتايون يرساول للمسالك كاري يتبا كلنو كوي نبابالالو كوي كاري انتبك يبابالو يبابالو زو يبابالو كريستيان ايلو كان يمانو لكين تشكمي ليلاون لا تفا لقودا كان ستبك ينين كان مان كوتر اللي እኛ ይቀር የምንል እንጂ ቀን ተብቀን የምንጎዳ ቀን ተብቀን የምናጠቃ ቀን ተብቀን እልህ የምንለው ነገር የምንወጣ ፈጽሞ አይደለም አይደለም እግዚአብሔር ልጆች ሄሮድያዳ ቂማን ቋጥራ ለጊዜው ህዝብ ጣላቸው ሰው አፍከተተ ነው አልተውትም እኮ አልተፋቱም እኮ አይቀርብ ይቋራሉ ሰው አፍከተተ ለሰው አሳጣን ነው كيمو كيمو وعلى لبيتو سيكبر لجيتوات رو زفن تاو كنبرا زفنج هيروس تدستا يمن بزير قولي تام قوانسة تشعر لوالا لجيتوات لناتوا قايدا نبوسوكو دستبلوت يمن بزير قولي تام قوان بتلمني نزات قالوا لو ينال مل لمنو عالج سنت ورق ايال سنت بر ايال ميفاك لقوي السفر اللات نبرا منو لا تايقاج يوهان نزل انكت راس طنيه بيو اياتو سو انديت سيمرز ما يتكمون نجر
من ያረጋላታል ዮሐንስ ራስ ቂም እንደዚህ ያረጋል ብዙ ወርቅ ብዙ አልማዝ ብዙ ርስት ርስት ኩልት እጅግ የተሰራፋ ጋሻም ብዙ የመንግስቱን ኩሌታ እንኳን ብሏል አህዛብ ደግሞ ከተናገሩ ቃላቸው ነው ያጥፉ እንዴ የመንግስት የዮሐንስን አንገት አንዱ ምን አለ ይባላል እግዚአብሔርን እንደው ይለምናል ግን ጥሩ ልብ የለው እና ጎረቤቱ ደግሞ አጥቆ ይጣላል ባን ሰበው አይታወቅም የሚጣላበትና በኋላ መልአኩ ልቆ ምን ልስጥህ ለተለምነኛለህ እንግዲህ የፈለከውን ለምነኝ አሁን የለምከውን አደረግ ልሰጣለሁ ገና አለ ጎረቤቱ ይጣላው ይጣያከለ ነገር ግን ላንተ አንድ ከሰጠው አንድ እጅ ከሰጠው ባንድ ለጎረቤት ግን ሁለት እጅ ነው ሰጠው እጥፍ አርጌ ነው የምሰጠው አሁን በቀነ ካሰባችሁ ትዲን የምትፈል የፈለከው ሰጠው ለኔ ግን ይበቃኝን ሰጠኝ ማለት ለመርሱ አለ ይለሱ ይደረግለት ሳይሆን ያሳሰበው ለጎረቤቱ እጥፍ መሰጠቱ አስጨነቀው የማይሆን ይበቃኝ አለ እኔ ኑሬ ከኖርኩን ይብለጠኝ አሁን ብዙ ጊዜ አሳባችን የምንጨነቀው ለምን ነው ታውቃላችሁ የእኛ ኑሮ አንሱ አይደለም በሌሎ የተበልጠናል ብለን ስለምናስብ ነው የእኛ ቤት አልጠበበንም በቂያችን ነው ሶስት ክፍል በቂያችን ነው ግን የሌላው ስድስት ስለሆነ አንዳንዱ እኮ ባሉ ነው የሚያድረው እኮ እንግዳ እኮ ገና የአመት ነው የሚመጣው ያውም አሜሪካ እንግዳ ከተገኘ ማለት ነው ስለዚህ በመበለጣችን ነው ምንጨነቀውና አሃ ይበልጠኝ አይደል እንዴ ያውም የሚጠራው እስ አይ ቆይ መጣቶ ወለንጂ እንዴ ብዙ ቢለምና ለይን ነው አይ ቆይ አትልሙን ያጣድፋላ እንዴ እንግዲህ መጣ ላስበበታል ጊዜ ትንሽ ታጽፍ ደጋት አሰብ ባሰብ ካደረገና አንዳይኔን አጠፋዋለ ለምን የዛውለቱ ይደፋ ጉድኩን ታይዞ መጥፋት እኛው ችግሩ እግዚአብሔር ልጆች እግዚአብሔር የጌታ መልአክ ከሰማይ የወረደው መልአክ እንዲህ የሚያምሰልን ሰይጣንን ይሰልልን ሽያበት መልአኩ ታላቅ ሰንሰለት ይዞ መጥቶ ዓለምን የሚያስተው ዲያብሎስን ምን አደረገው በዛ በሰንሰለት አሰረውና ወደ ጥልቁ አወረደው ይላል በዛም ዘጋበት በማህተሙም አጠመው ለአንድ ሺህ ዓመት ሰይጣን ተዘጋበት አቤት እንዴት እፎይን ነበር እዚያ ዘመን እግዚአብሔር ያደረሰው እና ዘጋበት ከዛ በኋላ ነው ስለ እግዚአብሔር ስለ ኢየሱስ መስከረና ስለ እግዚአብሔር ቃል ራስዎቻቸው የተቆረጡባቸው እኛ ምናችን ተቆርጧል እሺ ንገሩኝ እና ጋር አብሮን ያለ በሰማይ ያለ ዲሊየሱ ሰማይ ቃል ምን ይሆኑ ናቸው ራስዎቻቸው የተቆረጡባቸው ዮሐንስ ከሶ ይጀምራል አንደፉን አስቆረጠች ራሱ ስጠኛ ይሰጣት እሷም መሬት አፋን ተከፍታ ተሳለቀች ያው ነው እንግዲህ ይላል በትር ይሰጣት ይዛ ይለች እናቷ ጋር ይሁንሽ ማሚ እማዬ ይሁንሽ አለች ልጅ ጦምሩ ማልገባት ካስደስ እናቷ መደሰቷ ምን ቻለች ከዚያች ለመሳለቅ ነው በትር በእንጨት ብጤ አንቺ ንግስት ንጉስ ስትዘልፊ የማታፍሪ አፍ አለች አፉን በእንጨት እየነካካች የማታፍሪ አፍ እንዲሆንሽን የሆነ መጨረሳሽ ትስታለች ወዲያውኑ እንግዲህ ጌታ መልአክ አስፋ መሬት ተከፍታ ወጣቻት እናትየዋል በቃ ይሁን ልጅቷ ወይማዬ ብላ ተያይዘው ሲወረዱ የቅዱስ ዮሐንስ አንገት ግን ራስ ክንፎች አውጥታ በረረችና ሄደች አንገት የቆረጠልኝ አለች እልህ ክፋት ጥላቻ የሚያስመኘው እንደዚህ ነው ነገር ግን እኛ ምን እናያለን ቆመን ስናስቀድስ ወንጌል ስንማር ይቀርባሉ ስንባባ ትንንሹ ነገር ለመተው ስንታዘዝ ትልልቅ ያደረጉትን ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል አንገቷቸው የተቆረጡባቸው ሰማዕታት ሁሉ ጊዜ እናስባቸዋለን ለዚህ ነው ስዕላቶቻቸው ቤተ ኦርቶዶክስ ተዋህዶ ቤተክርስቲያናችሁ
سألات الكجيت عشان كمس كانوا جمرة باين عشان ديتاتا بجروا عشان بتشاس يوم كلين ديتاتا مثل ولا نتعامل لقي كان دولة الجاكفة يتعامس كالتن سايو كسان ملايتن يسما يتعطون يسان كالن قدر تروفات تقلع ايمانوت طورو قرادنا كان يندالي تقلتون سألات سبوت راس عشان دي الناس قزا يسألوتن هاي تقورتا جغراجو بفيت وعلا يالو يفيتن يوالا بس الماسطن مسلم يستجر مرلي قلنا عصرو لتتورنو كفيتن ناكوالا عنده كتلو تقورو محالي قومو زيابين تقورو محالي قومن اندنا ملكو سمو يردان اما رستمهار كيتا مالي تنجتن سيونه تقور محال يسو بلاس تقورنو عدلن عرات تطور كفيت عرات تبلاس كفيت لبالني عرات anda anu potensi negara amat tamat tersiaran itu wajak wajak wui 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 logo angkat kan dia waktu kuro botol minta pan lama lah sih tak lagi tour dah jangan bukan oki enyah anda kau anda baca cini lama sekali nanti soce lama gea ayau lepen eh heh ikut kita baca kerja besok nak kerja siapa nih anda siaran alim sama tu sendiri nasi nanti siaran itu cuci بنزل سجع رسامي تاتو سجعنا رنتي أجوز تني أنتو سلزي بسوا وقتو زركا وقفلا بيت إلى تكتك أنت مسيا بفي تاني أو تنساي الدنيا لو بسوا لنا كنتو سنوي شي يهينم بقول وانا ومنت بقول تاني موت أي قدام ملا بقول تاني موت ولتاني موت بنزل أي سنتاري لو داروكن يكزابيرنا يكريستوس كهنا يونالو كرسونجا يهم شيء عمل ينكسالو إلى قالوا يعتمد لنا ملاكات دارو غير من إذا يكزيارينا يكريستوس من يونالو كهنا يونالو نبيلو شفرو يونالو وتردرو يونالو عيلم إكزيارين سوري فترة بمن سكانوا بفينة سكانوا أيش نبوسو صورو لنا داويتن حتى من قصة توتنبا أهو نبوسا جن يسوس كرستوسنا بس رو ليلاك نجس تاتيلو كبرقنا لن كبروس تسننو بنبوس النت بنقول النت ما أرقنو ونوش بامولو لنزياك بريو كارنجي لقول نك بنقول النت ما أرقنو بتزاير كروس تمتنو سيد لنزياك بريو كارنجي لقلتنش بلقلت النت ما أرقنو بس أبياتي عبيتك سيوي كرستوسيلا لقول الناس قلت بعدك بزواج وما سيرو يعني لا تشوف كم تاكل لا تشوف بملائكة مهار بس يا كبر ملائكة يونا سماء يونا عبيد النزيوكو السو يموت الله جو السو يتجرف الله جو عم فتاري دمون يفسس الله جو انتك يورد الله جو لقول عن الناس قلت تاتنا جو تبلك بس ما يتعلق كبر يدرجن لازم يوم كان لازم عارك نوم بتعمل كوكو انت لساتك دل ساتا كسيابين زيان لهو كيتم يتطرهو عدلوه كونو هاي يالا تلا جوكو اندام تتمرو تمرت قرات ونوباتشو اوكا تلبيت ونوباتشو اني دمو عمل كانو اني يالا امنات يمو يموش مصروهاتشو وين دمو بكنزباتشو هات مشتوت اكسيابين نيام سدنو جوروهاتشو موسيقى زفن دانكرا تفرا لمروباتشو سقا كفونو سكي لم عمقو نانتا لمدات چون جد استاد چو لیلیت بدن گوله چو آن دانو چه چو مطمئن بدن ساسو اوج زیادی راملا کی وارد کن چی تو نسکنیم خولی گیزه ساعت چو ولی ساعت چی یوردا آورم ما داد کارمون نیفرنام ولی ساعت چی چه مرا چونو گندلا چی هستند اندو نو به من نیومی اندو من آن چونو تلو کنگر گن سرعت آشنم نگران. اگزیابی یه بار رکاتو، یه عالم لام آشو، من فسک دوس، یه کد ساختن دو نگر، یه اینو. ولی لی من سرکاو، لوت آشنم من نه دن نامات. زمان بچه لی من سرکاو، یه دیو چو لوت، من فسایو ادغتر، یا کام آشنم یه عال، سنای اتیک دستیل ندن نه. لینیم مگلی تو چاچن سرور آشو. اسوفیت یه من کار بباد. اینجا اوناتنو من آیه، اوناتیانو من اگرایشو. اگزیابی سه. سگاچن برگه تان دانه یانه میفتن آلودی اولی یه نتانه نیوزه بوزنن گن
እዚህ የምናገለግለው ከዚህ ስለምናገኛት ድርቁ አይደለም። አንደኛ የእግዚአብሔር ነው። ሰው እንደሚከፍለን አናስም። እናንተም እንደዛ አትሉ ማለት ለካህናቱን ከፍላለን። እሱ ድሮ ቀራን ሳናውቅ አይደለም። በዛ አናስምም። መክሊት አንዷን ቀብሬ እንዳላፍር ፊቱ አንድ ደሙን ልሳሚ ገቡ ያጋጠመን ነው። እንዴት ደስ እንደሚለን እግዚአብሔርን ቃሉ ሰምተው እኔ እኮ ተመለስኩ ሲሉ ኦታማስከን እግዚአብሔር ወይ በፊት እንዳናፈር መክሊት እየሰጠህ ነው። ዲያቆናቱ አሁን እዚህ ሲያርጉልን መቅደስ ያሉት እንዴት ደስ እንደሚለን መክሊቶች ናቸው ቤተክርስቲያንና እኛ ከፍ ባለው ጸጋና መንፈስ ነው ያለነው። በወደቀውና በረከሰው የዓለም ሐሳብ በፍጹም አንኖርም። ምክንያቱም ከኛ በላይ አሉ። ገና ወደ ላይ መተጀመረና እንደው እዚህ ደርሰናል እንጂ ነፍስ ከኛ በላይ የምናያቸው ስለ ኢየሱስ ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው የተቆረጡ ራሶች የታረጉ አንገቶች እና ያለ የሰማይታቱ ነውቆ ቁራንትና ትምህርት ልባችሁ ፈጽሞ ትርሻይ ቦታ የለውም። ያንን ያላወቀ ግን ምን እሱ ብቻ የመጨረሻው ሰው ይመስለውና ወዴት ነው የሚወድቀው? ወደ ቁራት ወደ ትምህርት ያልሆነ ቃል ወደ መናገር ይወድቃል። አይደለም የክርስቶስ መንገድ በጣም ምስጢራዊት ናት እና ነገር ግን የክርስቶስና የእግዚአብሔር ካህናት ይሆናሉ ከእርሱ ጋር ይነግሳሉ ይላል። ካህናት በመሆኑ በስልጣን ለክለት ያለ መንግስት ደግሞ እናንተ ሁሉ ልጆቹ ንጉሶች ሆናችሁ ይነግሳሉ ተብላችኋል። እግዚአብሔር በመቅደሱ ያንግሳችሁ፣ በፍቅር ያንግሳችሁ፣ በሰላም ያንግሳችሁ። የመጣኸው ለመንገስ ነው፣ የመጣሽውን ለመንገስ ነው። ይነግሳሉ ነው የሚለው ጌታ። የመጀመሪያ እነዚያ ታላላቆቹን አይደለም የሚለው ሁሉም ብቻ ለዛ ክብር የገባው በሯን ለፍጂ ንጉስ ናንተ እግዚአብሔር ሆይ ይህ ሁሉ ቸርነት ያደረክልን አቤቱ የተመሰገነ ይሁን ስም ይመስገን። እኛ ልጆች በእምነት እንሰማለን፣ እኛ ልጆች በእምነት እንቀበላለን። በቃ ማመን ይሄ ነው፣ ይሄን እናምናለን። ጌዲዮን ምን አለ? የፈራ ምንድን ያለው ጌዲዮን? ፈሪ ለዘመቻው አይሆንም ማለት የፈራ ምን ይሆናል? ይመለስ እንዳለ ወደ 20 ሺህ ተመለሰና 300 ሰው ብቻ ቀረ። እነሱን ይዞ ዘመተ ድል አደረገ። እማያምን ይመለስ እንጂ እኛ ወደዚህ ነው እምነት አበቃ እናምናለን። እናምናለን አይደል? ሲነገሩኝ እኔ አምናለሁ። እናንተስ ይሄ የተሰበከልን ወንጌል እናምናለን አይደል? እናምናለን። እስካላ ወካሴ አምልኮ ለመረጠን ይሄን ክብር ከፊታችን ላኖረ ለእርሱ ይሁን ከዘላለም እስከ ዘላለም ለአብ ወልድ ለመንፈስ ቅዱስ ምስጋና ይሁን አሜን። ወስብሐት ለእግዚአብሔር። አሜን። እግዚአብሔር ይመስገን። እሺ ዮሴያስ ናስ ዮሴያስ መዝሙር እንዘምር አይደለ? ዛሬ 6 ነው፣ ኢየሱስ ነው ያዳነኝ ነው ቆአለው ይያል። ከተመርታችንም ጋር ይሄዳል። እኛ ያዳነንን ያደረገልንን እናውቃለን። እሱን ቅዱስ ጌታ እናመሰግናለንና እንዘምር። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬን ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬን ምስጋና ነገረኝ። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን ዮሴያስ እንደምን የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
Thank you.